ሚኒስትር ሙሜ ኢትዮጵያ ዶክተር አብይ አህመድ ፕሬዝዳንቲ መነመሪ ገምታ አፍሪካ ቻርልስ ሚሼሊ ፊ ኮሚሽነር ዩታ ሄርፕላኒን ወሊን ኢሞታ ሀሪሮ ፊ ኦፖሎማ ጭምሱ ደንደ ኡረቲ መሪ ቡአ ቀቤሰ ታሲሱ ሳኒ ዴታ ሚኒስትር ተጃጅለ ኮሚኒኬሽን ኢሞቱማ ሰላማዊት ካሳ ኢብሰኒ ጅሩ መሪ ሳኒን ሚኒስትር ሙሜ ዶክተር አብይ አህመድ ሀለ ወቅታ ኢትዮጵያን አመኪ ሰጅርቱ ኢላልችሴ ሆገንቶ ተገምትቻፍ ኢብሱ ኢሳኒስ ሂመኒሩ ኢማ ኢትዮጵያ ረቲ ቢዮኒ ሚሴንሰ ገምታ አውሮፓ ዱጋለ ፈጅሩ አከሁ በተንጎቹፍ ገመሙቱማቲን ተታፊን ጉዳ ጎዳማቱሩ ኢሳ ከያደች ሰንተው ዴታ ሚኒስትር ተጃጅለ ኮሚኒኬሽን ኢሞቱማ ሰላማዊት ካሳ ኤረኒሩ ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ በተመለከተም መሪዋሎ ከነረቲ ሀለ ወቅታዋ ኢትዮጵያ ከሰጅሩ ኢላልችሴ ሆገንቶ ታፍ ኢብሲኬነ ሜጅር አመስተኤ ከነዱራ ወጋደርቤ ካሴ ሆገንቶ ተገምትቻ ሰደርካ ገረገራረት አርገመኒፍ ሀለ ወቅታዋ ኢትዮጵያ ኢላልችሴ ሮ ገረገራቲ ኢብሰ ገረገራፊ ሀለ እጅኖ ሞቱማ ጨለቅሲሱን መሪን ገረገራ ጎደ ሜጅር ዱጋ ቀበተማ ኢትዮጵያ ከሰጅሩ ገምታን አውሮፓ ከሁበቱ ጎቹፍ ገመሞቱማቲን ሆጂሌን ሄድ ሆጀተማ ቶረኒሩ ከነስ መሪዋሎ ረቲ ካሱን ኢብሰሜር መሬት ላይ ያለው ሁኔታ ምን ይመስላል የሚለውንም አብራሪያ ተሰጥቶበታል። በሁለትዮሽ ምክክሩ ላይ ሚኒስትር ሙሜ ዶክተር አብይ አህመድ ሞቱማን ነገኛፍ ተስገቢ ፊዱፍ ተታፊ ታሲሳቱር ኢላልችሴ ኢብሰጎቹ ሳኒ ዴታ ሚኒስትር ተጃጅለ ኮሚኒኬሽን ይሞቱማ ኢብሰኒሩ ሞቱማን ነገኛ ዋራ ፊዱፍ ተታፊ ሄዱ ጎቻቱሩስ ገሪን ሾሮርኬ ሳቲ ፔሌፍ አምስ ናኖ አፋሪቲ ሚዳ ኢረድዴቢን ቀቀብሲ ሳጅራቹ ዶክተር አብይ አህመድ ኢብሱ ኢሳኒ ሂመን ካናኒስ ለሚሌ ነጋ ዱአፍሳት ኢሉፊ ቄፍ ቀበኛ ኢሳኒራ ቡቃ ሳጅራቹ ኢሳ አከ ኢብሰን ሂመኒሩ ሀዋስኒ አዱኛስ በዲግሪ ሾሮርኬሳ ከነሁበቹን በላሊፈቹ አከቀቡ ኢብሱ ኢሳኒ ዴታ ሚኒስትር ተጃጅለ ኮሚኒኬሽን ሰላማዊት ካሳ ያደች ኢሰኒሩ በመንግስት በኩል እስካሁን ድረስ ሰላምን ለማስፈን ምን አይነት ጥረቶች ሲደረጉ እንደነበርም ገመሞቱማቲን ነገኛው አራፊ ዱፍ ሃንጋማቲ ተታፊ ወንታሲፋ ማቱሬላልቸሴ ከራ ሚኒስቴር ሙሜ ዶክተር አብይ አመዲን ኢብሲኬነሜር ብየተስገቤሱን ሆጂሌን ነገኛ ሄድ ሁጭ ተማጅራችሁስ ካሰኒጅሩ ሀተው መሊያማዩ ገሬንቲ ፔሌፍ ኬሰቱ ናኑ አፋሪቲ ለሚሌ ነጋረቲ ረድዴቢን ሚጣራቆቻ ጅራችሁ ካሰኒጅሩ ከናኒስ ለሚሌ ነጋጄሱን ካኒሞ ቀይፊ ቀበኛ ሳኒራ ቡቃሳ ጅራችሁስ ኢብሰኒጅሩ ሀዋስኒ አዱኛስ ሆጂ በዲገሪ ሾር ኬሳ ከንሁበችሁን በላሌፈችሁ አቀቀቡ መሪሳኒረቲ ካሰኒጅሩ አለም አቀፉ ማህበረሰብ ምግን ዘብ እንደሚገባው ነው በውይታቸው ላይ ያነሱት። ሚኒስትር ሙሜ በላን ሆንጌ ኢትዮጵያ ቲኡመሚ ሚዳ ጉዳ ሀዋሰራንጋ ሀጅራቹ ካሱ ኢሳኒስ ኢብሰኒሩ ለሚሊን ዲግር ሰሃተተማ በርባደን ሄዱ ተው ኢሳኒ ኢብሱን ዲግር ሲገመሞቱ ማንታሲፈሙ ረደርቤ ገምታ አውሮፓ ደበለቴ ሀዋስኒ አዱኛ ዲግር ሰ ታሲሱ አከቀቡ ጋፈቹ ኢሳኒስ ኢብሰኒሩ በሌላ በኩል ደግሞ አሁን በተለይ ሀገራችን ላይ የተፈጠረውን የድርቅ አደጋንም በተመለከተ ገመብራችን ይሮ አማ በላሆንጌ በየኬኛ ሙደት ይላችሴ ከሰቱ ጎዲናሌ ሰደረቲ ሚዳቀቀብ ሲሳጅራቹ መሪታ ሲሰንረቲ ካሰነጭሩ ለኮስ ለሚሊ ዴገርስ አተም ተማበርባደን ሚሊዮን አዲደምሰድ ኦልቀቀቡ ኢሳሌ ካሰነጭሩ ዴገርሰ ከነታ ሲሱፈሞ ሞቱማን ቆፋጎቹ ሂንደንደው ሀዋስኒ አዱኛ ሃንጋማት ዴገርሰ ታሲሳቱሬ ከነስ ጭምሱ አከቀቡ ፊ ከሰቱ ገምታ አፍሪካ ደበለቴ ሀዋስኒ አዱኛ ዴገርሰ ከታሲሱ ጋፈተኒሩ ለህብረቱ ጥያቄያቸውን አቅርበዋል ማለት ነው። ሁገንቶኒ ገምታ አፍሪካ ፊ አውሮፓ ተታፊ ሞቱማን ኢትዮጵያ ነገኛ ዋራ ፊዶፍ ጀልቀቤ ድንቅ ሲፈቹን ተታፊ ንኩን ጭሜ አከይት ፉፉ ቀቡ ጋፈተኒሩ ሞቱማን ለብሲ የሩ ሀተተማ ብየት ይረት ለብሲ ካሱይሳ ሁገንቶኒ ገምታ ለማኒ ድንቅ ሲፈቹ ዴታ ሚኒስትር ተጃጅለ ኮሚኒኬሽን ይሞቱማ ሰላማዊት ካሳ በኤክስሰን